ሰላም ሰላም ጋይስ ዛሬ የማሳያችሁ እንዴት ማይክሮሶፍት ወዳችሁ ሎክ እንደምታደርጉት ነው። ማንንም ሰው ያለናንተ ፍቃድ የናንተን ዶክመንት እንዳይባጩ ስትፈልጉ ማይክሮሶፍት ወዳችሁ ሎክ ታደርጉታላችሁ። አሁን በቀላሉ እንዴት ሎክ እንደምታደርጉት ነው ማሳያችሁ። መጀመሪያ ማይክሮሶፍት ወዳችሁን ተከፍቱትና ከዛ የሆነ ነገር ትጽፋላችሁ ማለት ነው። ለምሳሌ ትርጉም አልባ ነው ለምሳሌ ነው ያከለው። ከዛ እዚች ጋር መጣጥ ምልክት መጣጭ ክሊክ ትሉና ፕሪፔር የሚለውን ትነኩታላችሁ ማለት ነው። ከዛ ኢንክሪፕት ዶክመንት የሚለውን ክሊክ በማለት ልክ ስትሉት ፓስወርዳችሁን ትጽፉ ይጠይቃችኋል። ከዛ ይፈልጋችሁትን ፓስወርድ ትጽፉና ኦኬ ትምታላችሁ። እንደገና ደግማችሁ እንድትጽፉ ደግሞ ይጠይቃችሁ። አሁንም ትጽፉና ኦኬ ትላላችሁ ማለት ነው። አሁን ፋይላችሁ ሎክ ሆኗል ማለት ነው። ይሄ በጣም ቀላል ነው። አሁን ሴቭ አድርጋችሁ ብቻ መውጣት ነው የሚጠበቅባችሁ። ስለዚህ ፋይላችንን ሴቭ እናደርጋለን። ፋይላችን ሴቭ ካደረግነው በኋላ ማይክሮሶፍት ወርድ እንዘጋለን ማለት ነው። ከዛ ሴቭ ያደረጋችሁበት ቦታ ሄዳችሁ ዶክመንታችሁን በፈለግ ነው። ለምሳሌ እኔ ጁስት ሴቭ ስላደረኩትኝ ጁስት ነው ፈልግ አይቻለሁ። ሎከር ነው። ልክ ስከፍቱት ፓስወርዳችሁ ይጠይቃችኋል ማለት ነው። ፓስወርዳችሁን ስጽፉ ትጽፉና ኦኬ ትላላችሁ። ከዛ ይከፈታል ማለት ነው። ስለዚህ በጣም ቀላል ነው። ተጨማሪ መረጃ ደግሞ ቻናላችን